በዛሬ ዕለት የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት በሼክ ሀጂ ኢብራሂም የተመራ ልዑክ ከኦሮሚያ ክልል ፕሬዝዳንት በአቶ ሽመልስ አብዲሳ የተመራ የኦሮሚያ ክልል የሥራ ኃላፊዎች ጋር በሸገር ከተማ ስለፈረሱት መስጂዶች ጉዳይ ከቀኑ 9 ሰዓት እስከ ምሽት 2 ሰዓት ድረስ 5 ሰዓታት የፈጀ ሰፊ ውይይት ተደርጓል። በውይይቱ ማጠቃለያ ላይ በተደረሰባቸው ነጥቦች ላይ በነገው ዕለት ጠዋት 4 ሰዓት ላይ በፌዴራል እስልምና ጉዳዮች ጠቅላይ ምክር ቤት ጋዜጣዊ መግለጫ ይሰጣል። መግለጫውን ለመዘገብ ሁሉ ሚዲያዎች በስፍራው እንድትገኙ ጥሪያችንን እናስተላልፋለን። አህመዲን ጀመል ነኝ።